በጣም ታምሜ ነበረ ጴጥሮስ ተኝቼ የነበረው ፕራሶ ነኜ የጭንቅላት ያለብሽ ተብዬ ማለት ነው ቸርቾ ስድሻ መምጣት አልፈለግኩ እሷን ለማስደሰት የከላ እሺ አልኳት አንዷ ደግሞ በኦክሲጂን ቁጭ ብላ ነበር አንድ እናት ማለት ነው እሷን ሲያ የራሴን ትቼ ለእሷ ማዘኝ ጀመርኩ ከዛ ጎንበስ ብዬ ቀና እሷ ትዘላለች እዚህ ጋር ወይ አንቺ ከዳንሽማ እኔም ስሜ ያበራሽ ደግነት እባላለሁ የመጣው ፍሊዶሮ በሚባል ሰፈር ነው እግዚአብሔር ትልቅ ነው ይው እንዲህ እንዳያችሁ እግዚአብሔር ትልቅ ነው አድኖኛል እናንተ ፊት እንድቆም እግዚአብሔር ረክቶኛል አመስግኑልኝ ክብር ለጌታ ኢየሱስ ይሁን በጣም ታምሜ ነበረ ጴጥሮስ ተኝቼ የነበረው ፕራሶ የጭንቅላት የጭንቅላቴ ያለብሽ ተብዬ ማለት ነው እና ለአምስት ወር ነው የተሰቃየውት ከዛ መጨረሻ ላይ እዛ 15 ቀን ተኝቼ ገባ ቤቴ አንድ ወር ተኛው እና በጣም እየተሰቃየው ነው ማንም የለም ጠገቤ እሱ ባለቤቴ ነው እንጂ ምግብ ይርበኛል በጣም እየተሰቃየው ነበረ ከዛ መጨረሻ ላይ በጣም ስታመመልሽ የጴጥሮስ ሄድኩኝ ሲሄድ ዶክቶር አናገረኝ ስትራሳው እንደ ታመጫለሽ ከዛ ድጋሜ ትተኝና ጭንቅላትሽን አሁን ሞፕራሶ ነው ነሽ ይጣረግልሽ እና አይኔ አይ አይኔ ይሄ ጭንቅላቴ ያብጣል እጢሳ ወጡ ይሄ ነጥንት ቆርጦ የጣሉበት ቦታ ዝም ብሎ ነው ምን ተከተከው ያብጣል መቀመጥ አልችልም መቆም አልችልም እንዲህ እየተሰቃየው ያለ እንደዛ ስሉኝ አልፈልግም ገባው ሲገባ በጣም ታማምኩኝ አልጋይን ይጀታኛ እግዚአብሔር ሆይ አልኩት ከላይ ዘርሰ ከሆነ አታሰቃየን ቶሎ በጠላት በጣላት ግን አትግደለኝ አልኩኝ ሶስት ቀንተኛው ባራተኛ ቀን ላይ ሄቴ ትግስት ምትባላለች እና ከጠዋቱ አንድ ሰዓት ላይ ሮብ መታየችኝ አልጋ ላይ ሲታይኝ በጣም ደክሞኝ ተኝቻለሁ ጥምድ ያመኛል ይሄ ያመኛል አይኔ ያመኛል ከዛ ምን ሆነሽ ነው ስትለኝ እንዴ ተባልኩኝ መልሽ ያክም ሲሄድ ድጋሚ ተኝተሽ ኦፕራሽን ትሆኛለሽ አሉኝ ድጋሚ ከሄድኩ ደግሞ ሞት አለው ስለዚህ በጤንነቴ እንዲልሞት ብዬ ተኝቻለሁ ስላእሷ እንዲ አለችኝ አበራሽ አለች ነገ ያሞስት ያለሽ አርብ መጣለው ቸርች ስድሻ አለው አለችኝ ይህ ቸርች ነው የምትወስጅኝ ስላል ላምበረት የሚባል ቸርች አለ አለችኝ መምጣት አልፈለግኩም እሷን ለማስደሰት የከላ እሺ አልኳት ከዛ እሺ አልኳት አሙስ እንደዛ ተኝቼ ዋልኩኝ አርብ ጠዋት ተነሳውና ለልጆቼ ቁርስ ሰርቼ ካበላው አንድ አመቴ ነው እሱን አስደስቼ እዚህ ለመምጣት ስል ለልጆቼ ቁርስ መስራት ገባሁት የዘራውት ቁርስ አልተሳካም እጄ እዚህ ጋር አበጠ መስራት አልቻልኩም እሱን ቁርስ ጠቅልጌ ያስቀመጥኩና እና አልኩት ሌላ ቦታ ሊሂድ አለኝ ሊሂድ ከኔ ጋር ሂድ አልኩት እንግዲ አይመጣብኛል አለ እሺ ትግስት ጋር አልኩኝ ከዛ ብር ትራንስፖርት ሊሰጠኝ ሳያወጣ ነገር ሲፈልግ ለመቅራት ማለት ነው አንድ ሺህ ብር ካልሆን አልቀበልም አልኩት እሺ ብሎ ሰጠኝ እሺ ብሎ አንድ ሺህ ሰጠኝ ወስዶ ትግስት ጋር ደረሰኝ እሷ ይዛኝ መጣች የዛሬ ሆር ማለት ነው ከዛ ልክ እዚህ መሀል ከመርካቶ ሲያልፍ የሆነ ደስታ ተሰማኝ እስቃለው መኪና ውስጥ ቁጭ ብሎ ብዬ ሰው ዞሮ ያኛል እደሰታለው አይኔ አይም እንዲህ በሻር ብየጠረኩኝ ማለት ነው መጣው መተን እዚህ ገባኝ እዛ አዳራሽ ስንገባ እሷ ልታስተምረን መጣች እዚህ አቀማመጣችን ማለት ነው ከዛ ደስ ብሎኝ እሷን ሊያይ ዞር ስል እግሬ መንቀጥቀጥ ጀመረ አራንችን ሻላይሽ አልኩና ፊቴን ዞር አድርጌ ቁጭ አመጣን ወረቀታ ወጣው እዛ መሀል መጥቼ ቁጭ ከዛ ነብይ መጸለህ ጀመረ ፓስተር ማለት ነው መጸለህ ሲጀምር በጣም ደስ አለኝ ለምን ጨዋት አልችልም ድምፁ ረጋ ያለ ስለሆነ ተመቸኝ ወይኔ እውነቱም ልጅን ነው እንዲ የመጣሁት እዚ አልኩኝ ከዛ ደስ ብለን ሲቀመጥ ስጸል ስጸል መጣና ዚጋ መሀል ላይ ሲደርስ አንዷ ደግሞ በኦክሲጂን ቁጭ ብላ ነበራች አንድ እናት ማለት ነው እሷን ሲያ የራሴን ትቼ ለእሷ ማዘን ጀመርኩኝ ከዛ ጎንበስ ብዬ ቀናስ እሷ ትዘላለች እዚጋ ወይ አንቺ ከዳንሽማ እኔም አለውበት ከዳንሽማ እኔም አለበት እኔ ማለበት እኔ ማለት ነው በቃ ለልጆች ይገባለው ማለት ነው አልኩኝና ቁጭ ሲል ፓስተር እየጸለየ እኔ ጋር ልደርስ ስል ጠላሁት ወይ እኔ ምን አነት ቤት ነው ድንጋ ማፈለገባው ጀን ሰበሰብኩበት ሊመታ ማለት ነው ከዛ እጅን ሰበሰብኩኝና ሊመታ ሲል ዞር ሲል ጎን ያሉት ሴቶች እዛን ቀኑ የተዋወቁ ነው ያላቀም ያስተካክሉኝና ያስቀምጡኛል ምንድን አልኩኝ ከዛ መጣ ኔጋ ስደርስ ሊወጣ ስል አስተናጋቾቹ ቆመዋል ቤት ወጣለ ከዛ ዝም ብዬ ሲቆም ፊቴን ዞራርኩበትና ሲቆም መጣና ወረቀቴን ሲቀበለኝ ፊቴን አዞርኩኝ

ማን ትባላለህ የዘር መንፈስ እናቷን የገደልኩት አሁን እናቷ ድሜ ላይ እሷንም ልገል ነበር ከተገኘ እናቷን በምንድን የገደልካት እሷንም በጭንቀላት ጤና በሰላሳ አምስት ተመቶ ያገደልኳት እናቷን አው እሷንም ልትገል ነው አሁን አሳብ የእሷ ተራ ነው ሰላሳ አምስት ተመቶ ነው ዘንድሮ ኬት መጣ ክብር ዛሬ ሰብራችሁ ታልፋላችሁ ሰማችሁት አይደለ ላጥንቆላነ ሳምንት ነው ጥቁር በረ ያገባ ነ ሳምንት አልሞላም ከገባባት አንታ ጋንት ለቀ ሄዳሁን ቀጥል በኢየሱስ ደም ስራሀን አፍርሻለሁ የዘረርግማን ለቀ ሄዳሁንቀ የመጨረሻ ከዛ ተጸላልኝ ቤት የገባ ይሄዋንዶር ነው እዚህ በፊት ልጆቹ የሚሰሩትን ምግብ አልበላም አይጣፍጠኝም ቡናቸውን አልጠጣም ከአንድ በኋላ ግን ቤቴ ውስጥ ምንጎዳጎዳ ኔ ነኝ ስራዬን የምሰራ ወኔ ነ እግዚአብሔርን አመስግኑ እና አሁን ልጆቼ መልሼ መያዝ ጀመርኩኝ ጸጉራቸው

ብዙ ልብሶችን ለብስና ጭንቅላቴ ላይም ከማምሬ ነው ዞር ዞር ምለው ማለት ነው ከዛሬ ወር ጀምሮ ግን በቦዲ መሄድ ጀመርኩኝ ይሄው እንደዚህ ውተተ አመስግኑልኝ እናቶች ጌታ ይባረክ ወንድማችን ደግሞ የሚለንን እንስማና ወደ አንቺ እንመለሳለን እሱ የቆየበትን ሁኔታ እንዴት እንደነበረ ያ ወቅት ያስረዳናል ከዛ ደግሞ አሁን ከተጸለየ በኋላ ያላትን ለውጥ እስቲ ከአንተ እንስማው ስምህን አስተዋውቀን ቅድመግ እኔ ደያን ይባላሉ የመጣውበት ዶሮ ምክንያት እሱ በጣም በየወሩ በየቀኑ በጣም እየታመመች ነበር። ችግራችን በጣም አሳልፈን እዚህ ዛሬ ደርስናል ለምን ትኖራችን ብሬ ነው ሆስፒታል ውስጥ የነበረችበት ሰአትም እዚህ መጣች እዚህ የመጣች የዛሬ ወር አካባቢ ተነገጥኩኝ ኔ ወደ ቤት የገባች ሰዓት ተቀየረችብኝ ለምን እኔ እሷ ታማ ነው ማቆ እዛን ቀን ደግሞ ቁማ ነው የገባች ከጸሎቱ በፊት ከጸሎቱ በፊት የነበራት ሁኔታ እንዴት ነበረ ከአንተ ጋር የነበራት ነገር ቤት ስትገባ በምን ሁኔታ ነበር የምታገኛት ያንን ንገረ እኔ አሁን ላይ በጧን ነው የሚመጣው ስራ ቦታ ውዬ የሚገባው በጣም ተኝታ ምናምን ነው ማገኛት እኔ ደግሞ እዛን ሰዓት በጣም ተናድጄ እንዴ ነው ማረጋት ምናምን እያልኩ በቃ ይጨነቃለሁ ለምን ሁኔታው በጣም እያሳሰበኝ ነው ልጆች ሶስት ልጆች አሉን ለምን ወደ ሴቶችና አንድ ወንዳለን በጣም በቃ እነሱን እያየው ነው እንዴት ነው ማድረገው እነዚህ ልጆች እንዴት ነው ማድረገው ምናምን እያልቆ በጣም ነው የምሳቀቆ አለክስ አለው ብቻ ማንገድ ላይ የሚሄደው ሰዓት እያለቀስኩ ነው የሚሄደው እንዴ ነው የማድረገው እነዚህ ልጆች ወደ ነው የሚሄደው ቤተሰቦች ጋር አንመለስም ከዚህ በኋላ እዚሁ ነው የምንኖረው እያልኩ በቃ ይወቱ ሁሉም ጠቅላላ በቃ ጥቁር ብኝ ከዛ መጨረሻ ላይ ትግስት መጣች

መንገድ ላይ ቀጥ ብላ መጣች አንቺ ምንሆች ነው ዛሬ ቆንጆ ብኝ ምናምን አልኳት ና ዛሬ ቆንጆ ሆንሽ መጣሽ እኮ ምናምን አልኳት ና ሳሙኳት እዬ ወደ ቤት ገባው ከዛ በኋላ በቃ ይ እስከ ዛሬ እንጀራም ትጋግር እሷናት ልብስን ታጥበ እሷናት कज़ा गेथा मल खावनो उल्लू नगर अवका दूरो गोरवे न बरे मना चकरो नूस की आर इर्दुन इसकी विलिप सुनवी तब मनामिन याल का दवका उल्लू नगर इनमें हम सारा जारी सुनात गेथा नाम उसके नो लिंग्याओं मल कामनो <laughs> <गेता मल काँन>। एक्ज़ेबेरी <laughs> <गेता मल काँन। laughs> बहरक हालिलुया እስቲ አበራሽ አጫዎችን አልጋ ላይ ሆነሽ ምን ነበረ የሚሰማሽ ምንድ ነበር የምትጠባበቂው ሰዎች ስ መተው ምን ነበር የሚሉሽ አልጋ ላይ ሆኜ በጣም ሪበኛል ብዙ መድኃኒት ስለተጠቀምኩኝ ምግብ እፈልጋለሁ ግን ምሰጠኝ የለም እሷም ጠዋት ይወጣል ማታ ነው የሚገባ ልጆቹ ደግሞ ምንም አያቅም እነሱ የሰጡኝን ደግሞ አልበላም እኔ እና ሴቶቹ ሲመጡ ቀሚሳቸውን እፈልጋለሁ ጎንበስ ብዬ የሴት ድምፅ ሲሰማ የሆነ ነገር ሊሰጡኝ መጡ ብዬ ይፈልጋሉ ግን ምንም አይሰጡኝ ማይቶኝ ይወጣሉ ከዛ በጣም ስርበን የሆነ ቀን ለዶክተር ደወልኩኝ እና ዶክተር በጌታ አልኩኝ ምግብ የሚያስጠላ መድኃኒት ላክልኝ አልኩኝ ከዛ ስል አበራሻ ብዙ መድኃኒት ነው ወዲሽ ውስጥ ያለው ያገኘሽምብ እንጂ መቼም አልክልሽም አለኝ እና ዶክተሮቹ ደግሞ በጣም እዚብሔር ያስቀመጠልኝ በጣም ወዳቸው ዶክተሮች ናቸው ከዚብሔር በታች ማለት ነው ከዛ እንደዛ ሲሰቃይ ነበረ የሆነ አንዱ ከአንድ ወር በኋላ ተነስቼ ሰርቼ መብላት ጀመርኩኝ አንድ ወር መሀል ሳልደርስ ተያዝኩኝ ተያዝኩኝ መንቀሳቀስ አልችልም ከአልጋ መውረድ አልችልም እንዲህ ሊወርድ ይመስለኛል ሴት ዶክተሮቹን ሲያማክር ዘመድ የለሽም ሄት የለሽም ወንድም የለሽም ለምን ስራ ሰራሽ ስለዚህ እኛ ኮ ያስቀራን ጭንቅላቶች ውስጥ አንጎል ብቻ ነው ጠራውና አንጎል ማለት ምን ማለት ነው አሉኝ እንደዚህ ተሰቃየው ምግብ እየፈለግኩኝ ማለት ነው ለእሱ ደውዬ ካልኩኝ ስራ ከመጣ ልጆቹ የሚበዱ የሉም የሚሰራው ቀን ስራ ስለሆነ ማለት ነው አሁን እዚህ ጋር ደግሞ በጣም እርበኛል ቡና ያስፈልገኛል ውሃ ያስፈልገኛል የሚያቀብለኝ ሰው የለም ዘመድ የለኝ እናት የለኝ ቤተሰብ የለኝ ብቻዬን የቆምኩ ሰው ነኝ ማለት ነው እና በቃ በጣም ይሰማኛል ከእግዚአብሔር ጋር ይታገላለሁ ለምን አትገለኝም ለመቼ ነው ያስቀመጥቀኝላለሁ እግዚአብሔር ለካ ለዚህ ነው ያስቀመጠኝ Alléluia. እንዳንቺ ደሞ በህመም ላሉ ምን ተመክሪያለሽ አንቺ አሁን አይተሻል ቪዲዮሽን መንፈስ አይተሻል እና ለቆሽ ሲር ተመልክተሻል በእንደዚህ አይነት ሁኔታ ደግሞ ሳያውቁት ላሉ ሰዎች ምን ተመክሪያለሽ እኔ ለነሱ መክራቸው ማለት ነው እዚም ላሉ ውጭም ላሉ እኔ ያኪም ቤት ተመልሰች ነ እና ቁሱልሽ ይፈታ በተባልኩ ጊዜ ብሄር ኖሮ ተመልሽ አልገባምሞት ነበረ እነሱም ወደዛ ቦታ እንዳሄዱ ቸርች ሄዶ እንዲፈወሱ መክራቸዋለሁ ይታይባረት ይህን ላደረገ ለጊዜያ ብሄር ትልቅ ምስጋና ትልቅ ክብር ከእነዚህ ወገኖች ጋር አብረንን ምስ ሌሉያሉ